ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬ ኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት ለ10ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬቲያን ኬሚስትሪ ዩኒት 2 about solution process የምናይ ይሆናል ማለት ነው። በባለፈው የትምህርታችን ርዕስ ስለ ሶሉሽን ምንነት በሰፊ አይተን ነበር ማለት ነው። ዛሬ ደግሞ ሶሉሽን ፕሮሰስ አለም ደግሞ ሶሉሽን ፎርም የምናደርግበት ሂደትን በሰፊው የምንመለከት ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ ያደርጋችሁ ኬሚስትሪን ከኔ ጋር በሰፊው ማየት ትችላላችሁ። ይሄንን መጽሐፋችሁ ላይ 2.2 the solution process ምን እንደሆነ በደንብ እንመልከት። A solution is formed when the solid particles are completely dissolved in the solvent። ስለዚህ ሶሉሽን ፎርም የሚደረገው ሶሊድ ወይም ሟሚ ብለን የምንጠራቸው ሰብስታንስ ቶታሊ በሶልቨንቱ ዲዞልቭ ሲሆኑ ነው። ማለት ወደ አዮን መልክ አለም ደግሞ ወደ ስሞለስት ፓርቲክል ራሳቸውን ዲሶሺየት ሲያደርጉ ወይም ሲያፈርሱ ነው ማለት ነው። ስለዚህ the solution is formed when the solid particle completely dissolve in a solvent. We have noted previously that gas mix freely. ጋዝ ለምሳሌ ጋዝ ሚክስቸር የምትወስዱ አንዱ ጋዝ ከሌላኛው ጋዝ በቀላሉ ምን ያደርጋ ማለት ነው ሚክስ አድርጎ ነው የሚወስደው ማለት እና እሱም ደግሞ homogeneous mixture ነው። it is the types of solution ነው gaseous solution ብለን ጠርተነዋል። ስለዚህ but the information of liquid and solid solution require overcoming the solid solute and the solvent interparticle force of attraction before the mixing step። እዚህ ላይ እንደምነግራችሁ አሁን ጋዝ ከጋዝ ጋር the particle of gas ፋር አፓርት ናቸው each other የተራራቁ ናቸው። ስለዚህ አንዱ ጋዝ ከሌላኛው ጋዝ ጋር ሚክስ ለማድረግ በቀላሉ without applying external energy በራሳቸው ሚክስ ያደርጋሉ። ነገር ግን ሊኩዊድ የሆነ ሶሊዩት ቢሰጣችሁ እና ሶሊድ የሆነ ሶሊዩት ቢሰጣችሁ በሶልቨንቱ ዲዞልቭ ለማድረግ ኢነርጂ ይጠይቃል ማለት ነው። ሂቲንግ ሊጠይቃችሁ ይችላል ማለት ነው። ስለዚህ እዚህ ላይ በደንብ ማየት ያለብን ሶሊድ ኢንተርፓርቲክል ፎርስ አለ። አንዱ ሶሊድ ፓርቲክል ከሌላኛው ሶሊድ ፓርቲክል ጋር የተጣበቀበት ፎርስ አለ ማለት ነው። ስለዚህ ይሄንን ፎርስ መስበሪያ ማለት ነው ኦቨርኬም ማድረጊያ ወይም ኦቨርኬሚንግ ዋት the solid and ሶልቨንቱን ከሶልቨንቱ የተጣበቀ ስለሆነ ፓርቲክሉ እሱን ሰፓሬት ማድረግ መቻል አለብን ማለት ነው። ስለዚህ በዚህ መሰረት ያው ሚክስ ከማድረጋችሁ በፊት ፈርስት you have to separate solute from solute, solvent from solvent ማለት ነው። ስለዚህ እንደዛ ግን እንነጣጥላቸዋለን ፋይናሊ ሚክስ ማድረግ ይቻላል ማለት ነው። ስለዚህ because the solute as well as the solvent particle held to each other by intermolecular force in liquid state and solid state ምክንያቱም ሊኩዊድ የሆነ ሶሊዩት አለም ደግሞ ሊኩዊድ የሆነ ሶልቨንት ፓርቲክሉ ምንድነው ማለት ነው አንዱ ከአንዱ ምን አለ ማለት ነው ሂልድ ያደረገበት ፎርስ አለ ኢንተርሞለኪውላር ፎርስ አላቸው። ለምሳሌ ወተር ሞለኪውል ብትወስዱ it has a hydrogen bond። ስለዚህ ኢነርጂ required to what break that hydrogen bond። ሃይድሮጅን ቦንዱ ሰፓሬት ማለት አጥፋት መቻል አለበት። ምክንያቱም ሞለኪውሎቹን ከሞለኪል አታች አድርጎ ስለያዘ ማለት ነው። ሌላኛው ለምሳሌ ሶዲየም ክሎራይድ ቢሰጣችሁ እሱም የራሱ የሆነ ምን አለው ማለት ነው አንዱ ሶዲየም ክሎራይድ ከሌላኛው ሶዲየም ክሎራይድ ጋር አታች ያደረገ ፎርስ አለ ማለት ነው። ያንን ፎርስ መስበር መቻል አለብን። ስለዚህ ከዛ በኋላ ነው ምን የሚፈጠረው ማለት ነው ሶሉሽን ፎርም ማድረግ የሚቻለው ማለት ነው። the solution process thus involve 3 basic step። ሶሉሽን ፕሮሰስ የሚካሄደው በ3 ቤዚክ ስቴፖች ናቸው። የመጀመሪያው ፕሮሰስ የሚሆነው ምንድነው ኢነርጂ required to break solid to solid ማለት ነው። ሶሊድን ከሶሊድ ጋር ኢንተርፓርቲክል ፎርሳቸውን ማፍረሻ ያስፈልገናል። ስለዚህ breaking up the solid interparticle force አንዱ ሶሊድ ፓርቲክል ከሌላኛው ሶሊድ ፓርቲክል ጋር ወይም ሶሊብል መሆን የሚችል ለምሳሌ ሶዲየም ክሎራይድ ኢንወተር ቢሰጣችሁ ሶዲየም ክሎራይድ ኢንወተር ሶዲየም ክሎራይድ ሶሊዩት ነው ወተር ደግሞ ሶልቨንት ነው። ስለዚህ one sodium chloride attached with the other sodium chloride so it require external energy in order to break the interparticle force between one sodium chloride to the other sodium chloride። ስለዚህ አንዱ ሶዲየም ክሎራይድ ከሌላኛው ሶዲየም ክሎራይድ ለመለየት ምን ያስፈልጋል ማለት ነው ሌላ ፎርስ ወይም ኤክስተርናል ኤነርጂ ያስፈልጋል ማለት ነው። ስለዚህ የመጀመሪያ ስቴፓችን breaking up the solute interparticle force። the second one breaking up the solvent interparticle force። እነዚህ both are endothermic process ሁለቱም ኢነርጂ ይጠይቃሉ። ሶሊቱን ከሶሊድ ብሬክ አፕ ለማድረግ
እንዲሁም ደግሞ ሶልቨንቱን ከሶልቨንት ብሬክ አፕ ለማድረግ ምን ይጠይቀናል ማለት ነው? ኢነርጂ ይጠይቀናል ማለት ነው። ፋይናሊ after separating solutes from solute and solvent from solvent, finally what? Solid particle is surrounded by solvent particle. Solid particle በሶልቨንት ፓርቲክል ሰራውንድ ይደረጋል፣ ይከበባል። ያ ፕሮሰስ ደግሞ ሶልቬሽን ብለን እንጠራዋለን ማለት ነው። ስለዚህ the several formation of solute solvent interaction አያችሁት? ሶሊዩቱ በሶልቨንት ፓርቲክል ሰራውንድ በሚደረግበት ጊዜ ወይም በሚከበብበት ጊዜ there is the other interaction force። ስለዚህ እነዚህ ሶስት ፕሮሰሶችን አልፎ ነው ሶሉሽን ፎርም መደረግ የሚችለው ማለት ነው። note that the formation of solution from the solute and the solvent is physical process, not a chemical change. እዚህ ላይ በደንብ ማየት ያለባችሁ the interaction force between the solute particle and the solvent particle is physical process. ምን ፕሮሰስ ብለን ጠራናት? ፊዚካል ፕሮሰስ ብለን ጠርተናት ማለት ነው። እንግዲህ we have what different types of solution። እንግዲህ ምን መሰላችሁ? ሊኩዊዱ ከሶሊድ ጋር፣ ሶሊድ ከሶሊድ ጋር፣ ሊኩዊድ ዊዝ ሊኩዊድ ሊሆን ይችላል ማለት ነው። ስለዚህ ብዙ አይነት ፎርሶች ይኖሩና ማለት ነው። እነሱ ነገሮችን ለመስራት ሊኩዊድ ሶሉሽን and interparticle force of attraction። ሊኩዊድ ሶሉሽን ሊኩዊድ ቢሰጣችሁ አሊያም ደግሞ ሶሊድ ሊኩዊድ ቢሰጣችሁ ሶልቨንቱ ላይ ዲፔንድ ስለሚሆን ፊዚካል ስቴቱ ዋና ጥያቄያችን ሊኩዊድ ሶሉሽን and interparticle force of attraction. When one substance, the solute, dissolve in the another, the solvent, በሌላኛው በሶልቨንት ዲዞልቭ ብታደርጉ particle of the solvent disperse throughout the solvent። የሶሊቱ ፓርቲክል በሶልቨንቱ ውስጥ ምን ያደርጋል? ዲስፐርስ ያደርጋል፣ ራሱን ስፕሬድ አውት ያደርጋል፣ ይበታተናል ማለት ነው። so the particle of the solute is surrounded by the solvent። ሶልቨንቱ ቀጥታ የነዛን ሶሊቶችን ሰራውንድ ያደርጋቸዋል፣ ይከባቸዋል ማለት ነው። the solid particle occupy position ቦታ ይዛሉ that are normally taken by the solvent molecule። ስለዚህ ሶልቨንቱ ሞለኪል መጀመሪያ ላይ ራሱ የያዘው ቦታ ነበረ። ስለዚህ በሆነ ኢነርጂ ሶልቨንት ፍሮም ሶልቨንት ብሬክ አፕ ተደረገ፣ ተሰበረ። እንትኑ ቦንዳቸው ወይም ሂልድ ያደረጋቸው ኢንተርፓርቲክል ፎርሳቸውን የሶልቨንቱ ስለተሰበረ በሱ ቦታ ላይ ማን ይገባል ማለት ነው? ሶሊዩቱ ይገባ ማለት ነው። ፋይናሊ there is interaction force between solute and solvent. The easy with which the solid particle replace the solvent molecule depend on the relative strength of the three types of interaction. ዋና ጥያቄ ፎርሜሽን ኦፍ ሶሉሽን ኢዚ የሚሆነው አሊያም ደግሞ ዘ ኢንተራክሽን ፎርስ ቢትዊን ሶሊድ ኤንድ ሶልቨንት ቀለል ያለ የሚሆነው ዲፔንዲንግ ኦን ዘ ስሪ ታይፕስ ኦፍ ፎርስ ነው። ያ ማለት ብሬኪንግ አፕ ኦፍ ሶሊድ ፍሮም ሶሊድ፣ ብሬኪንግ አፕ ኦፍ ሶልቨንት ፍሮም ሶልቨንት ኤንድ ኢንተራክሽን ኦፍ ዋት ሶሊድ ዊዝ ሶልቨንት። እነዚህ ሁሉ ተደረገው ሚክሲንግ ፕሮሰሱ ኢዚ ይሆናል ማለት ነው። ስለዚህ ዲፔንዲንግ ኦን ዋት ዘ ስትሬንግዝ ኦፍ ዘ አባቭ ስሪ ፎርስ እነዚህኞቹ በሶስቱ ፎርስ ላይ ዲፔንድ ይሆናል ማለት ነው። ሶሊድ ሶሊድ ኢንተራክሽን ምንድን ነው? ሶልቨንት ሶልቨንት ኢንተራክሽን እንዲሁም ደግሞ ሶሊድ ሶልቨንት ኢንተራክሽን እነዚህ ሶስት ፎርሶች ላይ ነው ብያቸዋለሁ። ይሄ ሚክሲንግ ፕሮሰሱ ቀላል የሚሆነው ሶሊዱ በሶልቨንት ሚክስ ስታደርጉ ኢዝሊ ሚክስ የሚያደርገው ወይም ስፕሬዲንግ ኦፍ ሶሊድ ፓርቲክልስ አውት ዘ ሶልቨንት የሚሆነው ይሄ ፕሮሰስ ቀላል የሚሆነው መቼ ነው? አንደኛ እነዚህ ሶስት ፎርሶች ቀላል ሲሆኑ ሶሊድ ሶሊድ ኢንተራክሽን፣ ሶልቨንት ሶልቨንት ኢንተራክሽን እና ሶሊድ ሶልቨንት ኢንተራክሽን እነዚህ ነገሮች ቀላል ሲሆኑ ብቻ ነው ማለት ነው። እዚህ በደንብ መውሰድ ትችላላችሁ። ስቴፕ 1 የሚሆነው ኢነርጂ ሪኳየርድ ቱ ሰፓሬት። መጀመሪያ ይሄ ተመልከቱ፣ ሶሊዩት ነበር፣ እቺ ሶሊድ ነበረች። ይቺ ሶሊዩት በመካከላቸው ሂልድ ያደረጋቸው ወደ ሊኩዊድ ስቴት ሊሆን ይችላል ወደ ሶሊድ ስቴት እንዲሆኑ ያደረጋቸው ፓርቲክሎቹ ኮምፓክትር ነበሩ። ስለዚህ ኢነርጂ ሪኳየርድ ቱ ሰፓሬት ዋን ሶሊድ ፓርቲክል ፍሮም ዘ አዘር ላይክ ዚስ ዋን። ስቴፕ 1 ይሄ ይሆናል ማለት ነው። ስቴፕ 2 ሶልቨንት ነው የምንጠቀሙ። ሶልቨንቱ ደግሞ ይሄ አይነት ቢሆን ብትወስዱ ሶልቨንታችሁ ይሄም ፓርቲክሉ በጣም የተቀራረበ ቢሆን ይህንን ፓርቲክል ሂልድ የተደረገበት አትራክሽን ፎርሳቸውን ብሬክ አፕ ማድረግ ያስፈልጋል። ፋይናሊ ወደዛ አይነት መንገድ ይቀየራል ማለት ነው። ስለዚህ ሁለቱም ሚክስ ብታደርጓቸው ይሄን ሰፓሬት የሆነውን ሶሊድ እና ሶልቨንት ፓርቲክል ሚክስ ታደርጉ ዘ ሶሊድ ፓርቲክል ስፕሬድ አውት ዘ ሶልቨንት። ስለዚህ ይሄ ሶሉሽን ሆነ ማለት ነው። ሶ ዚስ ሚክሲንግ ኢዝ ኢዚ የሚሆነው ወይም ቀላል የሚሆነው መቼ ነው? ሶሊድ ሶሊድ ኢንተራክሽን፣ ሶልቨንት ሶልቨንት ኢንተራክሽን እንዲሁም ሶሊድ ሶልቨንት
ኢንተራክሽን ቀላል ሲሆን ማለት ዲፔንዲንግ ኦን ዘ አባቭ ፎርስ ማለት ነው። ያንናቸው ለየብቻቸው እናያለን። Solids dissolve in the solvent when the interparticle force of the interaction between solid molecule and solvent molecule are replaced by solid solvent interaction። ያው መጀመሪያ ነገርኳችሁ መጀመሪያ ላይ ሶሊቱ ከሶሊድ የራሱ ኢንተራክሽን ነበረው፣ ሶልቨንት ከሶልቨንት የራሱ ኢንተራክሽን ነበረው። ፋይናሊ ግን እነዚህ ሁለቱ ሰፓሬት ከተደረጉ በኋላ ሶሊቱ በማን ቦታ ይገባል ማለት ነው? በሶልቨንቱ ቦታ ይገባል ማለት ነው። ስለዚህ ኢንተራክሽኑ ወደ ሶሊድ ሶልቨንት ኢንተራክሽንነት ይቀየራል ማለት ነው። This is explained by the like dissolves like rule. Like dissolves like rule ብለን የምንጠራው ይሄ ፕሮሰስ ማለት first molecular compounds are classified into two, polar and non-polar. According to the principle of chemistry, like dissolves like, polar substance always dissolved by polar substance. Non-polar substance dissolved by non-polar substance. This rule is like dissolves like rule. So, the mixing process of solute with solvent is depending on what? Like dissolves like rule, which says that when the interparticle force within the solute are similar to those within what? The solvent. So, they're replacing each other in the solution form. እንግዲህ solution form የሚደረገው ሶሊቱ ፖላር ከሆነ ሶልቨንቱም ፖላር መሆን አለበት። ሶሊቱ ነን ፖላር ከሆነ ሶልቨንቱም ነን ፖላር መሆን አለበት። ይሄ ከሆነ ብቻ ነው ሚክስ ሊሆን የሚችለው ወይም ሚሲብል መሆን የሚችለው ማለት ነው፣ መቀላቀል የሚችለው ማለት ነው። Thus ionic compound like sodium chloride and the polar compound like ethanol dissolve in polar solvent water. ስለዚህ ለምሳሌ sodium chloride can dissolve by water because water is polar and also any ionic compounds are polar. ስለዚህ sodium chloride can dissolve by water. And non-polar compound like carbon tetrafluoride, iodine and oil dissolve in non-polar solvent like ቤንዚን ሊሆን ይችላል፣ ሄክሴን ሊሆን ይችላል። በነን ፖላር ሰብስታንሶች ምን ሆነ ማለት ነው? ዲዞልቭ መሆን ይችላል ማለት ነው። How can we predict the likeness of a substance? likeness of substanceን በምንድን ነው የምንለያቸው? እንዴት አድርገን ነው ፕሪዲክት ማድረግ የሚችለው? ሲሚላር መሆናቸውን በምን እናውቃለን? ይሄ ግሬድ 9 ዩኒስትሪ ስለ ፖላሪቲ ያያችሁት ትምህርት አለ። ስለ ኢንተርፓርቲክል ፎርስ እዛ ላይ ያያችሁት አለ። ስለ ለንደን ፎርስ፣ ዳይፖል ፎርስ፣ ሃይድሮጅን ቦንድ ፎርስ፣ አዮን ዳይፖል ፎርስ እንደነዚህ አይነት ነገሮችን በሰፊው አይተናል በባለፈው። ስለዚህ ቤዝድ ኦን ፖላሪቲ ፖላር ኤንድ ነን ፖላር በዚህ መሰረት ነው እንግዲህ ላይክነስ ኦፍ ሰብስታንስን ማረጋገጥ የምንችለው ማለት ነው። ኢንተርፓርቲክል ኤንድ ኢንተርሞለኪላር ፎርስ ኢንተርፓርቲክል ኦር ዋት ኢንተርሞለኪላር ፎርስ ኢንተርፓርቲክል የተባለው ለአዮኒክ ቦንድ ነው። ኢንተርሞለኪላር ፎርስ የተባለው ለኮቫለንት ኮምፓውንድ ናቸው። ምክንያቱም ኤኒ አዮኒክ ኮምፓውንድ አዮኒክ ክሪስታል ሲባሉ ወይንም በአዮኒክ ቦንድ ምክንያት የተፈጠረው ሜታል ከነን ሜታል ጋር ባይንድ አድርጎ የተፈጠረው ኢንተርፓርቲክል ብላችሁ የምትጠሩት። ለኢንተርሞለኪላር ፎርስ ብለን የምንጠራው ደግሞ ለሞለኪላር ኮምፓውንድ ናቸው። ቢኮዝ ሞስት ኮቫለንትሊ ቦንድድ ኮምፓውንድስ አር ሞለኪላር ኮምፓውንድ። ስለዚህ ለእነሱ ኢንተርሞለኪላር ፎርስ እንላለን ማለት ነው። You study in grade 10 that atom in the molecule, chlorine, water, ammonia, etc. held together by covalent bond. So most covalently bonded compounds are molecular compound, and also they have interparticle force is known as intermolecular force or intramolecular force. እንደነዚህ ነገሮችን በደንብ ማንቻለን። The gas state is characterized by the absence of interparticle force, and hence the molecule of gas are free to move independent of the other molecule. ይህ ማለት ማለት ነው ብዙ ጊዜ ጋዝ ብለን የምንጠራቸው ጋዝ እንዲሆኑ ያደረጋቸው በፓርቲክሎቹ መካከል there is no attraction መሳሳብ የለም። በዛ ምክንያት ፓርቲክሎቹ ፋር አፓርት ናቸው each other። ስለዚህ እዚህ ላይ በደንብ ማየት ያለብን የጋዝ ፓርቲክሎች ጋዝ እንደሆነ ያደረጋቸው በመካከላቸው ምንም አይነት ኢንተራክሽን ፎርስ ስለሌለ ነው ማለት ነው። ስለዚህ በዛ ምክንያት ፍሪሊ ሙቬብል ናቸው፣ ፋር አፓርት ኢቻዘር ናቸው። ስለዚህ ኮንደንስ ማድረግ ይችላሉ። በከባድ ኢነርጂም ሊሆን ይችላል፣ ብቻ ኮንደንስ ማድረግ ይችላል በከባድ ፎርስ ፕሬሸር።
However, in liquid and solid molecule held together by intermolecular force between molecule for covalently bonded compound ማለት ነው። በኢንተርፓርቲክል ፎርስ ነው። እነዚህኞቹ ደግሞ ሊኩዊድ ወይም ሶሊድ የሆኑ ሰብስታንሶች ሂልድ የተደረጉት ማለት ነው። ኢንተርሞለኪውላር ፎርስ አር ኦልሶ ኮልድ ነን ኮቫለንት ኢንተራክሽን። ኢንተርሞለኪውላር ፎርስ ያው ሌላኛ ስሙ ያው ነን ኮቫለንት ኢንተራክሽን ብለን እንጠራዋለን። ምክንያቱም ሼሪንግ ኦፍ ኤሌክትሮን አይደለም። ኮቫለንት ኢንተራክሽን ብለን የምንጠራው ባይ ኔቸር ዳት ኢዝ ኬሚካል ቦንድ። ሶ ኢንተርሞለኪውላር ፎርስ ኢዝ ባይ ኔቸር ኖት ኬሚካል ቦንድ። ኬሚካል ቦንድ አይደለም። ኢት ኢዝ ዘ ፎርስ ኦፍ አትራክሽን ቢትዊን ሞለኪል ነው። በሞለኪሎች መካከል ያለ ፎርስ ኦፍ አትራክሽን ነው። ዳት ኢዝ ዊክ ደካማ ነው ማለት ነው። There are attractive or repulsive force between neighboring molecule, that is intermolecular force. So these force include dipole-dipole interaction, dipole-induced dipole interaction, dispersion force or London force, ion dipole interaction. እነዚህ አይነት ብዙ ኢንተራክሽኖች ይኖራሉ። እንዴት ነው አገላለጻቸው? ለምሳሌ ዳይፖል ማለት ፖላር ባይ ፖላር ሊሆን ይችላል። ፖላር ዊዝ ፖላር ኢንተራክሽን ይኖራል። ዳይፖል ኢንዱስድ ዳይፖል ኢንተራክሽን ብለን የምንጠራው ደግሞ ይሄኛው ዳይፖል የሚባለው ፖላር ሰብስታንስ ነው። ኢንዱስድ ዳይፖል ከተባላችሁ ደግሞ ብዙ ጊዜ ይሄ የሚሆነው ምንድነው ማለት ነው ከነን ፖላር ሰብስታንሶች ሆነው ቴምፖራሪ ዳይፖል የሚሆኑ አሉ። ኖት ፐርማነንትሊ በራሳቸው ቀጥታ ፖላር የሚሆኑ ሰብስታንሶች አሉ። ኢንዱስድ ዳይፖል ኢንተራክሽን ብለን የምንጠራቸው እነዚህ ለምሳሌ እንደ አዮዲን አንድ አዮዲን ሞለኪል ከሌላኛው አዮዲን ሞለኪል ጋር ወደ ሶሊድ ስቴት እንዲቀየር ያደረገው በመሐከላቸው ኢንዱስድ ዳይፖል ኢንተራክሽን ፎርስ አለ። ስለዚህ ፖላር ሰብስታንስ ከነሱ ጋር ከሆነ ሜቢ በኢንዱስድ ዳይፖል የሚለው ፖላሪቲ ስለሚገልጽላችሁ ማለት ነው። ፓርሻል ፖዚቲቭ ኤንድ ፓርሻል ኔጌቲቭ ኔቸር አለው። ዲስፐርሽን ፎርስ ኦር ለንደን ፎርስ። ዲስፐርሽን የሚባለው ቶታሊቲ ነን ፖላር ሰብስታንስ የሚያገለግል ነው ማለት ነው። አዮን ዳይፖል ኢንተራክሽን ከተባላችሁ አዮኒክ ኮምፓውንድ አለ። ዳይፖል ደግሞ ሜቢ ወተር ሊሆን ይችላል፣ ኤኒ ፖላር ሰብስታንስ ሊሆን ይችላል። ብቻ ዋናው አዮኒክ ኮምፓውንድ እና ፖላር ሰብስታንስ ሊያዝ ነው ማለት ነው። እነዚህ ላይክ ዲዞልቭስ ላይክ ፕሮሰሶች ናቸው የምናያቸው ማለት ነው። ምክንያቱም እዚህ ላይ እንደምት ኢንዱስድ ዳይፖል ብታይ ቴምፖራሪ ፖላራይዝድ ሆነ ማለት ነው። ይሄኛው ዳይፖል ፖላር ነው። ይሄኛውም ራሱ ኢንዱስድ ዳይፖል ኢንተራክሽኑም ቴምፖራሪ ምንድነው ማለት ነው ፖላራይዝ የሆነ እንትን ነው ማለት ነው። አዮን ኢንዱስድ ዳይፖል አዮኒክ ኮምፓውንድ ይኖራል። ሃይድሮጅን ቦንዲንግ እነዚህ አይነት ነገሮች ሁሉ ምንድናቸው ማለት ነው አትራክቲቭ ኦር ሪፐልሽን ፎርስ ቢትዊን ሶሊድ ኤንድ ሶልቨንት ፓርቲክል። ኖት ዳይፖል ኢንዱስድ ዳይፖል ኤንድ ዲስፐርሽን ፎርስ ሜክ አፕ ዋት ኬሚስት ኮመንሊ ሪፈር ቱ አስ ቫንደርዋል ፎርስ። ቫንደርዋል ፎርስ ብለን እንጠራቸዋለን እነዚህኞቹ ማለት ነው። የዚህ ሰው ደግሞ በሰው ነው ፊዚስት ነው ሰውየው። ስለዚህ ጆሃንስ ቫንደርዋልስ በሱ ስም ነው የተጠሩት እና ዳይፖል ኢንዱስድ ዳይፖል ኤንድ ዲስፐርሽን ፎርስ እነዚህ በአንድ ላይ ምን ተብሎ ይጠራሉ ማለት ነው ቫንደርዋል ፎርስ ብለን እንጠራቸዋለን ማለት ነው። አዮን ኤንድ ዳይፖል አር አትራክትድ ቱ ዋን አናዘር ባይ ኤሌክትሮስታቲክስ ፎርስ ኮልድ አዮን ዳይፖል ፎርስ። አዮን የተባለው አዮኒክ ኮምፓውንዶች ናቸው። ስለዚህ አዮን ዳይፖል አትራክሽን ፎርስ የምንለው አዮኒክ ኮምፓውንድ በፖላር ሰብስታንስ ዲዞልቭ በሚሆንበት ጊዜ ነው። ሃይድሮጅን ቦንዲንግ ሲባል ደግሞ ኢት ኢዝ ስፔሻል ዳይፖል ፎርስ ነው ወይም ዳይፖል ኢንተራክሽን ነው። እሱም ምንድነው ሃይድሮጅን ከሃይ ኤሌክትሮኔጋቲቭ ከሆነ ኤሌመንት ከፍሎሪን፣ ኦክሲጅን፣ ናይትሮጅን ጋር ከተጣመረ HF H2O አለም ደግሞ አሞኒያ አይነት ነገር ጋር ከተጣመረ የሚፈጠር ቦንድ ወይም ስፔሻል ዳይፖል ፎርስ ሃይድሮጅን ቦንድ ብለን እንጠራዋለን። ሃይድሮጅን ዊዝ ፍሎሪን፣ ኦክሲጅን፣ ናይትሮጅን ጋር ተጣምሮ ካገኛችሁት ሃይድሮጅን ቦንድ ይኖረዋል ማለት ነው። this force play a central role in the formation of solution። እነዚህ ፎርሶች እንግዲህ ሶሉሽን ፎርሜሽን ላይ ትልቅ ሚና አላቸው። let's have a brief this force played a central role in the formation of a solution. So let's have a brief look at each of them። ያንዳቸው እንመልከታቸው። እነዚህ ከላይ የተጠቀስናቸው ዳይፖል ፎርስ፣ ለንደን ዲስፐርሽን ፎርስ፣ ዳይፖል ኢንዱስድ ዳይፖል ፎርስ፣ ሃይድሮጅን ቦንዲንግ ፎርስ፣ አዮን ዳይፖል ፎርስ ያለ የጠራናቸውን እያንዳንዳቸው ለየብቻቸው እንመልከታቸው። ዳይፖል ፎርስ is a force between polar substance ፖላር በሆነ ሰብስታንስ መካከል የሚገኝ ፎርስ ነው።
ስለዚህ dipole force occur between polar molecule as a result of what electrostatics interaction among dipole የሚባለው ይሄ ነው። dipole ማለት ያው that means ፖዚቲቭ ኤንድ ኔጌቲቭ ወይንም ፓርሻል ፖዚቲቭ አለም ኔጌቲቭ የሆነ ነገር ነው ማለት ነው። እና በፖላር ሰብስታንሶች መካከል የሚገኝ ኢንተራክሽን ፎርስ በማንኛውም ፖላር ሞሌኪል መካከል የሚገኝ ኢንተራክሽን ፎርስ ዳይፖል ተብሎ ይጠራል ማለት ነው። ዳይፖል ኢንተራክሽን ፎርስ ብለን እንጠራለን። ኤግዛምፕል ሶሉቢሊቲ ኦፍ ሃይድሮብሮሚክ አሲድ ኢዝ ፖላር ሰብስታንስ ኤንድ ኦልሶ water is polar substance. this one is dipole interaction, both are polar። ስለዚህ ይሄ ዳይፖል ብለን እንጠራዋለን ማለት ነው። ዳይፖል ኢንዱስድ ዳይፖል ፎርስ ብለን የምንጠራው ደግሞ ዳይፖል ኢንዱስድ ዳይፖል ፎርስ ብለን የምንጠራው ደግሞ ምን አይነት ነው? this one is rise when a polar molecule rise when a polar molecule distorts the electron cloud of a non-polar molecule። ፖላር ሞሌኪሉ የነን ፖላር ሞሌኪሎችን ኤሌክትሮን ስትራክቸራቸውን ወይም አቀማመጣቸውን ዲስተርብ ያጓም ይረብሻቸዋል ማለት ነው። በዛም ምክንያት እንዲፈናቀሉ ያደርጋቸዋል። ዲሎካላይዜሽን ኦፍ ፓርቲክል እንዲኖር ያደርጋል። ዲዩ ቱ ዛት ዜር ኢዝ ቴምፖራሪ ኢንዱስድ ዳይፖል። በምን አይነት መንገድ ላሳየችው? እዚህ ላይ ለምሳሌ አዮዲን ቢኖራችሁ this one is አዮዲን። ይሄ አንደኛው አዮዲን ከሌላኛው አዮዲን ጋር ኢንተራክት እያደረገ ነበር የሚኖረው። this one is non polar by nature, it is non polar። ፖላር የሆነ ሰብስታንስ ላይክ ሃይድሮብሮሚክ አሲድ ይሄን ነገር ብትወስዱ ይሄ ደግሞ ፖላር ነው ማለት ነው። ሶ ይሄ ፓርቲክል እነዚህ ጋር ኢንተራክት በሚያደርግበት ጊዜ አንዱ አዮዲን ቦታ ይቀይራ ማለት ነው። እሱ ቦታ የለቀቀው ኤሌክትሮን ለዚህኛው ስለሚተውለት እሱ ፓርሻል ፖዚቲቭ ይሆናል ማለት ነው። ይሄኛው ደግሞ ኤሌክትሮን ስለሚያገኝ ፓርሻል ኔጌቲቭ ነው ማለት ነው። ስለዚህ ይሄ ቴምፖራሪ ነው። there is partial positive and partial negative። ራስ በራሱ ፖዚቲቭ ነገር ፎርም አደረገ ወይም ኔጌቲቭ ቻርጅ ፎርም አደረገ ማለት ፎርስ ብለን የምንጠራው ፖላር ሰብስታንስ ነን ፖላርን ዲስቶርት ያደርጋሉ ወይም ይረብሻሉ። በዛን ሰዓት ወይም ያስለቅቋቸዋል፣ ቅርጻቸውን ያሳጧቸዋል። ስለዚህ አንዱ ነን ፖላር ሰብስታንስ ቦታውን ይቀይራል ማለት ነው። ቦታውን በሚቀይርበት ጊዜ ኤሌክትሮን ጥሎ ነው የሚሄደው ማለት ነው። ስለዚህ አንደኛው ፖዚቲቭ አንደኛው ኔጌቲቭ ነው ማለት ነው። ኤሌክትሮን ያገኘው እንደ ኔጌቲቭ፣ ኤሌክትሮን ደግሞ ያጣው እንደ ፖዚቲቭ ሆናል። ይህ የሚሆነው ደግሞ ቴምፖራሪ ነው። ራስ በራሱ ኢንዱስድ ማለት ባይትሰልፍ ማለት ነው። ራሱ በራሱ ምን ያደርጋል ማለት ነው? ፖላራይዝድ ያደርጋል ማለት ነው። በተፈጥሮ ግን ፖላር አልነበረም። ያን አይነት ነገር ነው ማለት ነው። ስለዚህ ፖላር ዊዝ ነን ፖላር ምን ያደርጋል ማለት ነው? ዳይፖል ኢንዱስ ዳይፖል ፎርስ እንዲፈጠር ያደርጋል ማለት ነው። the solubility in water of atmospheric oxygen, nitrogen and noble gas while limited into impart that force። ስለዚህ ለምሳሌ ኦክሲጅን ሊኩዊድ ኦክሲጅን በሲሊንደር የሚቀመጠው በወተር ዲዞልቭ ተደርጎ ነው። ምክንያቱም ኦክሲጅን ነን ፖላር በት ወተር ኢዝ ፖላር፣ ግን መካከላቸው ላይ ሚክስ ሆኖ እንዲቀመጥ ያደረጋቸው ምንድነው? ፖላሩ ኦክሲጅን ዊዝ ኦክሲጅን ያለውን ሊንኬጅ ወይም ሪፓልሽን ፎርሱን ያጠፋውና ወደ ኢንዱስድ ዳይፖል ፎርስ አለም ደግሞ የፖላሪቲ ቴምፖራሪ ፖላራይዝድ ያደርገዋል ማለት ነው። ያን አይነት መንገድ ነው። ሶ ፔይንት ቲነር ኤንድ ግሬስ ሶልቨንት አር ዩዝ ዘም እንደነዚህ አይነት ነገሮች ናቸው ማለት ነው። ይሄን በደንብ የምናየው እንዴት ነው? ለምሳሌ ይሄንኛውን ፓርት እንውሰድ። እዚህ ላይ ይሄ ዳይፖል አለ። ኢንዱስ ዳይፖል እንዴት ነው የሚፈጠር? ነን ፖላር ሞሌኪል እንውሰድ። ይሄ ነን ፖላር ሞሌኪል እና እቺኛቱ ደግሞ ፖላር ሞሌኪል አለች። እቺኛቱ ፖላር ሞሌኪል። ስለዚህ ይሄ ፖላር ሞሌኪል እና ፖላር ሞሌኪል ማለት ፓርሻል ፖዚቲቭ ኤንድ ፓርሻል ኔጌቲቭ ያለው እንደዚህ አይነት ነገር ነው ማለት ነው። ነን ፖላር ማለት ደግሞ ምንም አይነት ቻርጅ የለውም ማለት ነው። ስለዚህ ይሄኛው ሁለቱ ክሎዝ በሚያደርጉበት ጊዜ በሚቀራረቡበት ጊዜ ይሄ ኒውትራል ኦብጀክቱ ፓርሻሊ ፖዚቲቭ ኤንድ ፓርሻሊ ኔጌቲቭ ይሆናል ማለት ነው። ኒውትራል ሞሌኪሉ ወይም ሳብስታንሱ ማለት ነው። በዚህ ምክንያት ዜር ኢዝ ኢንዱስድ ዳይፖል የተፈጠረ አዲስ ፕሮዲዩስ የሆነ ዳይፖል ይኖረናል ማለት ነው። ሶ እነዚህ ደግሞ ኢንተራክት ሲያደርጉ ይሄንን አይነት ሶሉሽን ፎርም ያደርጋሉ ማለት ነው። አዮን ዳይፖል ፎርስ ከስሙ እንደምትረዱ አዮን ማለት አዮኒክ ኮምፓውንዶች ናቸው። ዳይፖል ፎርስ ማለት ፖላር ሰብስታንስ ነው። አዮን ዳይፖል ፎርስ are the principal force involved when the ionic compound dissolve in water or other polar substance። ይሄ ነው ማለት ነው። so sodium chloride dissolve in water አዮን ዳይፖል ኢንተራክሽን ፎርስ ብለን እንጠራዋለን ማለት ነው። እንደነዚህ አይነት ነገሮችን አዮን ኢንዱስድ ዳይፖል ፎርስ one types of charge induced dipole force። አዮን ኢንዱስድ ዳይፖል ፎርስ በምንጠራው ደግሞ one types of charge ምንድነው? ኢንዱስድ ዳይፖል ፎርስ ወይም ሪሊ ኦን ፖላራይዛቢሊቲ። ስለዚህ ሪሊ ዋት ኦን ፖላራይዛቢሊቲ ፖላር የሚሆንበት ባህሪ ያለው ልክ እንደ ዳይፖል እንደሚሆን፣ ይሄኛው ግን
አንድ ቻርጅ ብቻ ነው ሊፈጠር የሚችለው። They arise when anions charge distort the electron cloud of nearby non-polar molecule. ልክ መጀመሪያ ላይ እንዳየነው ተመሳሳይ ነገር ነው። These types of force initiate the binding of iron plus to ion and the hemoglobin to an oxygen. ስለዚህ አይረን ፕላስ አዮን ለምሳሌ በብለዳችን ውስጥ ስትወስዱ ኦክሲጅንን ሆሞግሎቢን ማለት ኦክሲጅን ኬረር ነው፣ ኦክሲጅንን የሚሸከም ነው። ስለዚህ ያን ነገር እንዲያደርግ የሚያደርገው ምንድነው? አይረን ፕላስ ቱ ኢንዱስድ ዳይፖል ፎርስ ከማጋ ይኖረው ማለት ነው፣ ከኦክሲጅን ጋር ይኖረው ማለት ነው። እቺን በዚህቻ መንገድ መለየት ትችላላችሁ። የመጨረሻው ዲስፐርሽን ፎርስ ወይንም ዊክ ፎርስ አለም ደግሞ ኤ ፎርስ ቢትዊን ነን ፖላር ሰብስታንስ በነን ፖላር ሰብስታንስ መካከል የሚገኝ ነው። Dispersion force occur between all neighboring molecule and rise because the electron distribution within a molecule is constantly changing. ይሄ ማለት ያው ምንም ቼንጅ አይኖረውም። ለንደን ፎርስ ማለት ነን ፖላር በሚሆንበት ጊዜ ነው ማለት ነው። This types of force is also called instantaneous dipole induced dipole force. ይሄ እንግዲህ ኢንስታንታኒየስ ነው፣ ያው በትንሽ ኢንስታንት ብቻ ፍራክሽን ኦፍ ቻርጂንግ ይኖረዋል ማለት ነው። በጣም ትንሽ ነው ቻርጂንግ ሬታቸው ለንደን ፎርስ። ዋናው ነገር ግን ለንደን ፎርስ ብለን የምንጠራው the force between non-polar molecule በነን ፖላር ሞለኪል መካከል ያለ ነው ማለት ነው። It is common to all types of molecules polar as well as non-polar. በፖላርም ወይም በነን ፖላር መካከልም ይገኛል። ግን ዶሚናንት የሚደረገው መቼ ነው? by the way ለንደን ዲስፐርሽን ፎርስ is the force of attraction between similar አተሞች በአንድ አይነት አተሞች ሲሚላር ሞለኪሎች መካከል የሚካሄድ ነው ማለት ነው። ለምሳሌ ኦክሲጅን ዊዝ ኦክሲጅን እና ኦክሲጅን ሁለቱም አንድ አይነት ናቸው። ሃይድሮጅን ዊዝ ሃይድሮጅን ይሄም ተመሳሳይ ነው ማለት ነው። ሶ ሲሚላር ከሆኑ አተሞች ወይም ሞለኪሎች መካከል ያለ ኢንተራክሽን ፎርስ ምንም እንጠራዋለን ማለት ነው። ለንደን ፎርስ ወይም ዊክ ዲስፐርሽን ፎርስ ብለን እንጠራዋለን ማለት ነው። but this force is exist in all types of substance በሁሉም ሰብስታንስ በፖላርም ይገኛል በነን ፖላርም ይገኛል በሁሉም ሰብስታንስ መካከል ይገኛል። ነገር ግን ዶሚናንት የሚሆነው ነን ፖላር ላይ ነው አቅም የሚኖረው። ፖላሮች መካከል ይገኛል፣ ግን ፖላሮች ላይ ዳይፖል ፎርስ ስለሚበልጠው ዶሚናንት ያደርገዋል ማለት ነው። ዋናው ጥያቄ ለንደን ፎርስ ኦልዌይስ ከዳይፖል ያንሳል፣ ዳይፖል ደግሞ ከሃይድሮጅን ቦንድ ፎርስ ያንሳል፣ ሃይድሮጅን ቦንድ ደግሞ ከአዮን ፎርስ ያንሳል ማለት ነው። እሱን አይነት ነገር በዚህ መንገድ መለየት ትችላላችሁ። the hydrogen bond ብለን የምንጠራው is special dipole force ነው። the hydrogen bond is the attractive interaction force between hydrogen bonded to an electronegative oxygen, nitrogen and fluorine or phone. ስለዚህ a molecule that contains hydrogen with oxygen, hydrogen with nitrogen, hydrogen with fluorine እንደነዚህ አይነት ሰብስታንሶች ሞለኪውሎች ጋር ለምሳሌ ዋተር ሊሆን ይችላል፣ አሞኒያ ሊሆን ይችላል፣ HF ሊሆን ይችላል። እንደነዚህ አይነት ነገሮች ማለት ሃይድሮፍሎሪክ አሲድ እነሱ አይነት ሰብስታንስ ጋር የሚፈጠር ነው ማለት ነው። ሶ ሃይድሮጅን ቦንድ ኢን ዋተር ስትወስዱ ተመልከቱ። this one is one water molecule, the other one is this one water molecule, but hydrogen with oxygen is not hydrogen bond. Hydrogen bond is interparticle force or intermolecular force between molecule ነው። this one is one molecule, ይሄ ደግሞ other molecule አለ። በመካከላቸው ያለ ኢንተራክሽን ሃይድሮጅን ቦንድ ብለን እንጠራዋለን ማለት ነው። ስለዚህ ሃይድሮጅን ቦንድ ለምሳሌ ይዘኛው አሴቲክ አሲድ ላይ የምትወስዱ ኦክሲጅን ዊዝ ሃይድሮጅን ነው። ዝም ስመጡ ደግሞ ናይትሮጅን ዊዝ ሃይድሮጅን ነች ቺኛቱ ያለችው ማለት ነው። ስለዚህ ይሄ ሃይድሮጅን ቦንድ ፎርስ ብለን እንጠራዋለን ማለት ነው። ኦኬ ሶሉሽን ኦፍ አዮኒክ ሶሊድ ኢን ዋተር እዚህ ላይ ሶሉሽን ኦፍ አዮኒክ ሶሊድ ኢን ዋተር ስንል አዮኒክ ኮምፓውንድ በዋተር ወይም አዮን ዳይፖል ፎርስ many ionic compounds are soluble at least 1 gram dissolve in 100 ml of water። ስለዚህ ብዙ ሰብስታንሶች ወይም ብዙ አዮኒክ ኮምፓውንድ በዋተር ዲዞልቭ ይሆናሉ። at least 1 gram of solute ወይም ionic solute can dissolve by 100 ml of water. however not all ionic compounds are soluble ሁሉም ግን soluble አይደሉም። for instance potassium chloride is reduced 100% soluble in water, whereas silver chloride is insoluble. this one is solubility rule unit 2 ላይ ወይም ማነው ዩኒት 4 ላይ በሰፊው የምታዩት ይመስለኛል። ምክንያቱም ኢምፖርታንት ኢንኦርጋኒክ ኮምፓውንድ ወይም ፕሮፐርቲ ኦፍ ሳልት ላይ በሰፊው አለ ይሄኛው ማለት ነው።
ካልሽየም ክሎራይድ is partially soluble in water ነው። Ionic compounds that are soluble in water exist in their ionic state and hydrated cation and anion within the solution. ብዙ ጊዜ ionic compound በwater dissolve ሲደረጉ any ionic compound contains cation and anion. So thus cation and anions are splitted by water molecule. በwater split ይሆናሉ፣ ይከፋፈላሉ ወደ ፕላስ አዮን እና ወደ ማይነስ አዮን። ሶዲየም ክሎራይድ ቢኖራቸው ሶዲየም ፕላስ እና ክሎሪን ማይነስ ኢን አኳይ ሶሉሽን ይሆናል ማለት ነው። For ionic compound that are not soluble in water, the ions so strongly attracted to one another in crystal lattice. ያ ማለት ብዙ ionic compound በwater dissolve የማይሆኑት ለምንድን ነው? Any physical property of ionic compound determined by their lattice energy. Lattice energy is a minimum energy or an energy required to separate ionic compound into cation and anion. ወደ cation እና ወደ anion separate ለማድረግ የምንጠቀምበት ኢነርጂ lattice energy እንጠራለን። Or lattice energy is the binding energy of cation and anion to form ionic crystal. ionic crystalን ፎርም ለማድረግ cation እና anionን አታች አድርጎ የያዘ ፎርስ lattice energy ይባላል ማለት ነው። ሶ ይሄ ፎርስ ስትሮንግ ከሆነ ሶሊቢሊቲ ላይኖር ይችላል፣ ሶሊብል ላይሆን ይችላል ማለት ነው። ትልቅ ኢነርጂ ይጠይቃል ማለት ነው እሱን ስፕሊት ለማድረግ። በውሃ በቀላሉ ስፕሊት አይሆንም ማለት ነው። ስለዚህ the solubility of ionic compound is depending on their lattice energy. የራሳቸው lattice energy ላይ ዲፔንድ ይሆናል ማለት ነው። For the solution of ionic solid in liquid, the lattice energy, the energy required to separate, ይኸው lattice energy ማለት the energy required to separate the ionic solid particle apart from crystal lattice. ስለዚህ የአዮኒክ ሶሊድ ፓርቲክሎቹን ከክሪስታል ላተሳቸው ወይንም ከአዮኒክ ኮምፓውንድነታቸው መለያ ነው ማለት ነው። በሌላ ነገር ደግሞ ሃይድሬሽን ኢነርጂ የሚባልም አለ። the energy released when the solid particle is surrounded by the solvent particle. ይሄ ደግሞ ሃይድሬሽን ኢነርጂ የሚባለው ኢነርጂ released when the solid particle is surrounded by solvent particle or solvation. በሶልቬሽን ፕሮሰሱ ላይ ሪሊዝ የሚደረግ ኢነርጂ ሃይድሬሽን ኢነርጂ ብለን እንጠራዋለን ማለት ነው። the solubility rule for ionic solid. ionic solid ላይ solubility rule አለ። solubility is defined as the maximum amount of substance that can be dissolved in a given volume. ያ ማለት solubility የምንጠራው the maximum amount of substance or solid dissolved by solvent. this one is solubility at room temperature. ብዙ ጊዜ የሚለካው ደግሞ በ100 ሚሊ ኦፍ ዋተር ነው። at least 1 gram of solute dissolved by 100 ሚሊ ኦፍ solvent. the solubility rule for common ionic compound are listed below. see common ለሆነ ምሳሌ all common salt of group 1 elements are soluble in water and ammonia salt. አሞኒየም NH4 ፕላስ ማለት ነው። የሱ ሳልቶች እና የግሩፕ 1 ሜታል ሳልቶች ሶሊብል ናቸው። አሞኒየም are soluble. ሌላው ደግሞ all common salt contains acetate, nitrate and perchlorate. እነዚህን የያዙትም ሁሉም ሳልቶች ሶሊብል በወተር ናቸው ማለት ነው። all common chloride, bromide and iodide are soluble except those of silver, lead, copper, mercury. ከነዚህ በስተቀር ብዙዎቹ ሃላይድ ሳልቶች ክሎራይድ፣ ብሮማይድ፣ አዮዳይድ ብለን የምንጠራቸው ሶሊብል ናቸው። ግን የነዚህ የነ ሲልቨር፣ የነ ሊድ፣ የነ ኮፐር፣ የነ ጎልድ፣ የነ ሜርኩሪ የነሱ ሳልት ግን ዲዞልቭ መሆን አይችሉም ማለት ነው። የፍሎራይድ ደግሞ ፍሎራይዶች ሁሉም ሶሊብል ናቸው ኤክሴፕት ዋት ሊድ ከሊድ ፍሎራይድ በስተቀር ግሩፕ 2 ሜታሎች ላይ እንደዛ የምትወስዱት። so all compound contains sulfate. all compound contains sulfate. sulfates are soluble except those of barium, strontium and lead, calcium, silver and mercury. ከነዚህ በስተቀር ብዙ ሰልፌቶችም ምንድናቸው ማለት ነው ሶሊብል ናቸው ማለት ነው። except for those of compound following rule 1, compound contains carbonate, hydroxide, sulfide, oxide and what phosphate. እነዚህ አይነት ነገሮች ደግሞ ምንድናቸው ማለት ነው
ኢንሶሊብሎች ናቸው ማለት ነው። ኤክሴፕት ግሩፕ 1 ሜታል ከግሩፕ 1 ሜታል በስተቀር ካርቦኔት፣ ሃይድሮክሳይድ፣ ሰልፋይድ፣ ኦክሳይድ፣ ፎስፌት ብለን የምንጠራቸው ኢንሶሊብሎች ናቸው ማለት ነው። ሶሉሽን ኦፍ ሊኩዊድ ኢን ሊኩዊድ that means the solute is liquid, the solvent also what liquid ማለት ሶልቨንቱም ሊኩዊድ ሶሉቱም ሊኩዊድ የሆነበት ሰብስታንስ ላይ ሊኩዊድ ሶሉሽን ብለን እንጠራለን ማለት ነው። In addition to dissolving of ionic compound in water, solution can also be made by mixing to compatible liquid. Ethanol in water ሊሆን ይችላል ማለት ነው። The liquid in the lower concentration in terms of solutes termed as solid and the one in higher concentration is the solvent. እንግዲህ በአማውንት major part of the solution is solvent, the minor part is solute. ስለዚህ small amount of solute can dissolve by large amount of solvent, but the physical state of solute and solvent is liquid. ስለዚህ የሶሉቱም የሶልቨንቱም ፊዚካል ስቴቱ ሊኩዊድ የሆነ ማለት ነው። For example, alcohol in polar covalent molecule that can mix with water ከወተር ጋር ሚክስ ማድረግ ይችላል ማለት ነው። ሊኩዊድ ብለን መጥራት እንችላለን። Two similar liquid in terms of polarity are replaced together and are able to mix into solution. They are solid to be miscible. ስለዚህ ሁለት ሊኩዊድ ሰብስታንሶች ሁለቱም ፖላሪቲያቸው ዘሴም ከመጣ ሚሲብል ናቸው። አንዱ ፖላር አንደኛው ነን ፖላር ከሆነ ደግሞ ኢሚሲብል መቀላቀል አይችሉም ማለት ነው። ስለዚህ unlike not mix each other, like ግን mix each other ያደርጋል። mix each other የሚያደርጉት ወይም ሲሚላሪቲያቸው ፖላር ከሆኑ ሚሲብል ይባላል። ነን ፖላር ዊዝ ፖላር ከሆነ ደግሞ ኢሚሲብል ብለን እንጠራዋለን። ኦይል ኢን ዋተር ሊሆን ይችላል ኢሚሲብል የሚባለው። ኢታኖል ኢን ዋተር ደግሞ ሚሲብል ነው ማለት ነው። ምክንያቱም ቦዝ አር ፖላር። ኦኬ ለዛሬ እዚህ ላይ ይበቃናል። በቀጣዩ የኬሚስትሪ ትምህርት ቪዲዮ ስለ ሬት ኦፍ ዲዞሉሽን የምናየው ማለት ነው። ነገር ግን ዩቲዩብ ቻናሉን ሰብስክራይብ ሼር ያደርጋችሁ ኬሚስትሪን በቀላሉ መማር ትችላላችሁ። ቸር ሰንብቱ።